በኢቢኤስ እንደቀጠለ ነው ለተሰንበትን ከኛ ጋር ጥሩ የረፍት ጊዜ ያሳለፋችሁ ነው ዛሬ እንግዲህ እንደምትመለከቱን ለየት ያለ ፕሮግራም ይዘን ወደናንተ ልንመጣ ነው ቤቢ ሻወር ይባላል እንደው ከነጮቹ መግቢያችን ላይ ማንስተናል ምን ወስዳቸው መልካም የሆኑ ባህሎችን ወደኛ አምጥተን ብናደርጋቸው ጥሩ ትርጉም የሚሰጡ ነገሮች ናቸው ብዙ ስጦታዎች ይሰጣሉ በዚህ ቀን ይሄ ፕሮግራም የሚደረገው በአብዛኛው ጊዜ ምንድነው የሚወልዱ ሰዎች ከመወለዳቸው በፊት ለወሊድ ጊዜ የሚያስፈልጋቸውን ስጦታዎች ለመስጠት አሁን እንግዲህ እዚህ እንደምትመለከቱት የሥራ ባልደረቦቿ የናፍቆት እናት እህት እንዲሁም አብራ አደግ ጓደኞቿ አሉ ናፍቆት ምንም ነገር አታቀም የልጆች ፕሮግራም ለመስራት ነው እዚህ ስቱዲዮ የምትመጣው ሰርፕራይዝ ልናደርጋት ነው በማታቀው መንገድ እዚህ ተዘጋጅተን ጠብቀናታል እኔ በእኩሌ ከሷ ቀድሜ ፍራፍራት ብሎኛል እኔም በጣም ፈርቻለሁ ምን ልትሆን እንደምትችል መገመት አያስቸግርም እንደዚህኛም ነጭ በነጭ መልበሳ ችንም አላየችም ከሳምንት በፊት የሁሉ ነገር EBS ይሄን ነገር ሲያዘጋጅ ናፍቆት ምንም የምታቀው ነገር የለም እዚም ስንመጣ ልብሳችንን ስንለብስን ቀይር አላየችንም እንዳጠረጠር ብለን በተለያየ ምክንያት ተሰብስበን እዚህ ተገኘነውና የሚሰማያችን ስሜት አብረን ምን መለከት ነው የሚሆነው አብራችሁን ቆዩ ይላል ሁሉም ደስ ይላል በጣም እንዴት ነበር የሰሙት የፕሮግራም የተዘጋጀ እንደነበር በሰርፕራይዝ ልታደርጓት እንደነበር እና ሷይ ህቷ ልጅ ልደት ደርሶ ነበርና ዝግጅት የፎቶ ዝግጅት አለን እዛ እንድትመጪ ምናምን ይያል እንተናልናት ህፃኗ እና የፎቶ ፕሮግራም አለ ከቤተሰብ ጋር እሺ አልኳት
እና አርብ ነው መናረከው አልኳት። እንዴ አርብ ነው ይቀርጻልኝ ምናምን አለች። እንዴት እኔ ሳልኖር ምናምን አለች። አይ በቃ አርብ ነው ሰዓቱ ማይቀየርም ቀኑ ማይቀየርም አልኳት ማለት ነው። እሺ በጣም ተናደደች። ሳይልጅ ፕሮግራም አለች ደሞ። አዎ የልጅሽ ፕሮግራም አለባት ዛሬ ይላለች። አዎ ሰዓቱ ቀኑ ማይቀየርም አልኳት። እሺ በቃ ባትኖርም ችግር የለውም አይነት ነገር ብዬ አናደድኳት። አሁን አሁን ወደ ናፍቂን እንመለስ። ምንም ማለት አልችልም። በጣም ደስ ብሎኛል በጣም እና አልጠበኩም። ግን ዛሬ በቃ ደስ ሳይልም ቀኑ ከጧት ጀምሮና ግርግሩ ወከባው ማላቀው ሰው በስቷል እዚህ ግቢ ምናምንና ይያልኳቸው ነበር ለሁሉም ለሊያ ራሱ እንደውም በጣም ስትዋከብ ሊያ በቃ ባላይሽ ይያልኳት ነበር። በጣም ነበር የሚያስጠላው ግቢ ዛሬ ስትመራ ነበር ሁሌ ተፍ ተፍ ብላለች። እና ረጅም ሰዓት ያለ ስራ ቁጭ አለን ምናምንና በቃ ሰልችቶኝ ምናምን ነበርና ምንም ግን አልጠረጠርሽም በሰዓቱ? ምንም አልጠረጠርኩም። እንደውም ብዙ ማላቀሶ ሲበዛብኝ ምናምን የቅና ያን ጻጊ ቀረጻ ስላለ የቲ ታይም እንግዶች ናቸው ምናምን አለችኝ ብሮና ኦዲንስ አትፈረጅብኝ። ላን ደግሞ እንጫወታለን። አብሮ አደግ ጓደኛን ጓደኛ ማለት እንኳን ይከብደኛል እህት ማለት ነሽ። እስቲ ተሰማሽ ነገር ንገሪ። ያው ጋዜጠኛም ትሎሽ ብዬ ነው ሳፋርገሽ። በጣም አመሰግናለሁ። ናፍቂ በጣም ደስ ብሎኛል እውነት እንደዚህ ሆና ስላየኋት በጣም በጣም ደስ ብሎኛል። ያው መወለድ ቋንቋ ነው የሚባለውን ተረት ማቀው በእኛ ነው እውነት ለመናገር ቃላቶች አጥሩኛል ለማውራት። ብዙ ጊዜ አብረን አሳልፈናል ከግቢ ከትምህርት ቤት ጀምሮ ሞር ደግሞ የስራ ባልደረባ ሆነንም እንደዚሁ ብዙ ነገር አሳልፈናል። እንኳን ለዚህ በቃሽልኝ እህቴ በጣም ደስ ይለኛል። እንግዲህ መጨረሻውን ደግሞ ያሳምርልን አሜን አሜን አሜን። ማሂ እንግዲህ የቅርብ ጊዜ እናት ነሽ አንቺ። ለእናትነት ምን ያህል ይረዳዋል ታያለሽ? እንዲህ አይነት ዝግጅቶች ብዙ ስጦታዎች ለእናት የሚሰጡበት በተለይ የሚጠቅማት ስጦታዎች የሚሰጡበት ነውና አንቺስ እንዴት ነው? ምን ያህል ጠቅሞሻል ይሄ ነገር? በጣም ደስ ይላል። ከስጦታው በላይ ደግሞ ልክ ይሄ ፕሮግራም ሲዘጋጅ በቃ እናት ልትሆኚ ቀኑ ይቀርባልና በጣም ልዩ ስሜት አለው። ቤቢ ሻወር ከተደረገ በኋላ ተቸኩያለሽ ያው ለማይ ለማይ ታው ተቸኩያለሽ ያው ስጦታዎቹም ይጠቅማሉ። እንዴ እንዴ ነው ቸኩል ለማይ ግራ ገብቶኛል። አሁን ምን አይነት ስሜት ላይ እንዳለው ራሱ አላውቀውም። እናትሽን በጣም ነው የምትስዩ ደግሞ እሷ ቆንጆ ናት። እውነት ነው አዎ መሰሰላለች። ደስ ይለኝ ነበር እንደውም እሷ በመስ ማዘር ስንተኛ ልጅ ናት ናፍቆት? የመጨረሻ ልጅ ነው። ለዚህ ነው አቀበጤ ሆነች። አልቃሻ ሆነች። አልቃሻ ሆነች። የእውነት በጣም በጣም ነው ደስ ያለኝና ያለውም ቃል ማለት እንደዚህ ይሄን ያህል ነው ደስ ያለኝ አትማትለኪው እሷን ሳያት እናቴን በመኖሮ ብዙ ነገር ነች ለኔ በቃ ከቃላት በላይ ነው። ስለጠራችኋት ስለመጣሽ በጣም ደስ ብሎኛል።
ስለ እናትነት እናውራ እስቲ ማዘር። እሺ። እኛ እንግዲህ እኔም እናት ነኝ፣ እናት የሆኑ ብዙ ሰዎች አሉ እዚህ ማል። እርሶ ደግሞ የናፍቆት እናት ነው። ልጅ ማሳደግ እናትነት ምን አይነት ስሜት አለው? እናትነት በጣም ነው መግለጽ የማይቻለው። እናትነት ደስ የሚል ስሜት አለው። ብዙ ነገር ደስታ አለው፣ ሀሳብም አለው፣ ጭንቀትም አለው። ስታሳድጊ፣ ስትወልጂ፣ ስታረግዢ፣ እያደጉም እያሉ በቃ ከባድ ነው እናትነት። ደስ የሚል ስሜትም አለው። እናትነት ጥሩ ነው፣ በጣም ደስ ይላል። እናትነት መግለጽ አይቻልም። በጣም የምትገርም እናት ናት። የእውነት በጣም በብዙ መስዋዕትነት ነው ያሳደገችን እና በቃ የጥንካሬ ተምሳሌት ናት እና አጋጣሚውን ስላገኘው እንደውም ደስ ይለኛል እሷን ለማመስገን። የረጅም እድሜ ጤና ይስጥሽ እናቴ ነው የምለው። አጋጣሚ ማግኘቴ ለእኔ ጥሩ ነው። ወላጅ ላስመጣ ነበር እና ልክ እንደ ትምህርት ቤት ሁሉ ስራ ቦታም ወላጅ ላስመጣ ተቃርቤ ነበር። ቤቢው መረገዙን ከሰማንበት ጊዜ ጀምሮ የናፍቆት ልጅ ሁሉንም ነገር ነው የሚፈልገው። ምሳ ልንበላ ተቀምጠን እኔ ሽሮ መብላት አልፈለግኩም፣ እሷ ፈልጋለች። በቃ ፈልጓል ልጅ የሆኑ ቃል እንገዛ እኩል እንየው እኔ ፈለግኩት። በቃ ልከፍል ቦርስ እንዲ ልጅ ውስጥ ሽቶም አዲስ ሽቶም ከተገዛ ይፈልጋል። አንቺ የውጭውን ነው እዚህ ስቱዲዮ ደግሞ ያለውን እኔ ልናገር። የምትፈልገው ጌጥ መርጣ ነው የምታረገው። ተመርጦ ነው የሚዘጋጀው። ሌላ ጊዜ አይ ይሄኛው ይሻለኛል ተመርጦላት ነው። ልብስም የተዘጋጀዋለ የአማራት ልብስ ተነስቶ ነው የምትለብሰው። ነው ምክንያቱም ልጅ ይፈልጋል ይፈልጋል። እና እንዴት ነው የማረገውን የውጭውን ማዘር እናገራለሁ ስል ነበረ። የማርገዝ ጥቅሙታ ያለ እና ደግሞ ማንም አይከለክልሽም እምቢ አይልሽም ሰው። እኔ ወደ መከልከሉ ነበር ጨክነሽ አጨክኝማ። እንደምታቂ ግሪጁ አገኘሽኝ አይደል? ያለ ነገር ነው። ብዙ ነገር አለው፣ ብዙ አክሰሰሪዎች አሉት። ስለዚህ ይሄ በጣም ይጠቅምሻል ብዬ አስባለሁ። ግን ለጊዜው ተንሱ ለጊዜው ተንሱ ላይ ልጠቀምበት። እርሷን የመጀመሪያ ልጇን ልትወልድ ነው። አንተ ስንተኛ ልጅ ነህ? ለቤት ማ እርሶ ለቤተሰብ ድሮ እኮ ነው ረስቼዋለሁ። ልጅ አስተዳደግ ላይ ስልጠና ይሰጠ ማለት እንዴ ማለትሽ ነው? አሪፍ ነው። አይቶች ሆነ ይሄ እንደምታየው ይሄ የልጅ ነው። ግን የተሰራው በሲም ካርድ ሳይሆን በሲም ካርድ በጣም አሪፍ ነው። ስፔሻሊቲ ያቺ ሹሹ ትላለች። ትንሱ እንደውም እኮ ልምድ አለ እንዴ? የለኝም ቆይቷል እንደብዬ ነው። ይሄ አጎበር ይባላል። እንደምታውቂው አንዳንድ ሞስኪቶች አሉ። እነዛ ሞስኪቶች ልጁን ይዞብሽ ሊሄድ ይችላል። ስለዚህ በዚህ መሸፈን ነው። ስለዚህ ለዛ ለዛው ይጠቅማል። ሌላ አንጣ ሌላ ዳይፐር መቀየሪያ ነው መሰለኝ። ሻወር ይወስዳል። ሻወር ይወስድና ቀስ ብለሽ ይጋደል። ይሄ ስንንዳይ ነው።
እንዲጫወት ይበታል እና ዲጋነ ነው አራቆይ ልጅ ይወለዳል ምንድነው ኢንተርቪው? እሺ እዛ በኋላ ልጁን ቆጣሽ በኋላ ሁሉ ግዜ ታደራረክ በኋላ እዚህ ላይ ታረጋለህ። እዛ ትንሽ ወተት እንትን ነው ጡጦ ታጠቢና እንዲያረግ እስከገሳ ድረስ አሁን በተንሳሳ ይሻለው ማስቀመጫ ሳሙና ማስቀመጫ የፓውደር ማመናስ አዎ አንቺ ደሙ ሳፋረክሽ እንዴ አዎ ሳሙና እና ማስቀመጫ ማድሪ ያዩ ነው አይደል እና ለናፍቆት እንዴ እንዴ በጣም ስለዚህ ይሄ ለዛውን ሸል እየታሸገው በጣም ብዙ አባትና እሺ አውጭና እሺ ያንዳንዱ ነገር ጥቀማለሁ እዚህ ላይ እንጂ ያንዳንዱ አዎ ያንዳንዱ ነገር በደንብ ይሄ ልጅም ገለው መምጣት እንዳይቀጭ አንቺ ወደም ሸይዛ ትሮልሽ እንጂ እሺ አሮገም ይሄ እንደዚህ ታር አርጎን አልጋው ላይ ወይም ደሞ ሁለት ተቀምጣሉ ወይም ደሞ እዚህ ዛፍና ዛፍ ላይ አሁን ታገኝ እዛ ልጅ እንዴት እዚህ ላይ ተኛል እዚህ ይሄ አፋው ይተኛል አው እኛው ይሄ ያው እንትን ነው እንትን ነው እንትን ነው አገኘሽ አይደል እንትን ነው አይ ፕላስቲክ ነገር ስለሆነ ቢሸና እንኳን ዳይፐር ባይኖር አዎ ቢሸና እንኳን ዳይፐር ባይኖር አልጋ አይነከው አልጋ አይነከው ይሄም ለታንሱ ተቀመዋል ዊቺ ኮንዶም እቺ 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 ያልጋ ነው ግን እነግርሻለሁ ሁለት አሁለት እህ ትራስ ይታወቀ ነገር ትራስ ነው እሺ ፈታ እኔ ምለው በዚህ አጋጣሚ የከለር ምርጫችን አረንጓዴ ብሉ የሆኑ ልጅ ወንድ ስለሆነ እኛ ቃናቃለን አልባት ተመልካቾች ላይ አቆ ይችላሉ ልጅ ወንድ ስለሆነ ጾታውን ያማከሉ ከለሮች ነው መርጠን ልብሶችም የተገኙ ራስዎ ለዲ ራስዎ ይገዛሽ ነው ቆይ አስፊቴ ነገር ምታቀምስ አቆል አቆል አቆ ሄይ ማቀላል ምንድን ነው ምንድን ነው አዎ እንግጠኛ ነኝ ካራቲስ ነው ትጂ ካራቲስ ነው ስም እኮ አለው በፊት እናቶቻችን አይ ግን ከዚህ የማተሰጣት ነገር ውስጥ አንተ ከልጅነት ጋር የምታስተዋውቀው ምንድነው? ብዙ አዲስ ነገር አላየው። የቱ? ይሄ ልብስ ማለት ልብስ ማለት ይሄኛው ገላ ማጠቢያ ገና ሩት ሁሉ ነው የሚያቋም በሱ ላይ አልነበረ በእና ሰው መሸሻ ሳፋሪ ተንከባለው እኮ ያደኩ መስራ ከውጪ ደስ ብሎኛል በጣም ማለት ከቃላት በላይ በጣም ደስ ብሎኛል ሁላችሁንም አመሰግናለሁ እናቴ ስለመጣሽ ደስ ብሎኛል እህቴ ሁለተኛ እናቴ እንደገና እህቴ ታታዬ እናንተም ሁላችሁም የኢቢኤስ ባልደረቦቼ በጣም ነው ማመሰግነው በጣም ነው ወዳችሁ የማይገባኝን ክብር ነው የሰጣችሁኝ የእውነትና እግዚአብሔር ይስጥልኝ በጣም ለኔ በጣም ትልቅ ነገር ነው በጣም አመሰግናችኋለሁ ሁላችሁም ከካሜራ ጀርባ ያላችሁ ባለሙያዎችም እንደ እህት እንደ ወንድም
አንተ ከካሜራ ፊት አይደለም ማለት የርግዝና ጊዜን ኢንጆይ እንዳረጋውን ያረጋችሁኝ ሁላችሁምና ካሜራማኖች ዳይሬክተራችን ሳሚ እነሽዬ የሜካፕ ባለሙያችን ነብሩዬ እንደ እህት እንደ ወንድም ነበር አስተንከባከቡኝ የነበረውና ስም ጠርቼ ስለማልጨርስ ነው ሁላችሁንም እግዚአብሔር አክብርልኝ በጣም ነው የምወዳችሁ በጣም ነው ማመሰግነው ጥቂት ጊዜ ነው እኔ ኢቢኤስን ከተቀላቀልኩኝ እንግዲህ የወራት እድሜ ነው ያለኝ ግን ረጅም አመት እንደሰራውበት መስራ ቤት ነው ቤተሰብ የሆናችሁ እና የእውነት የእውነት ከቃል በላይ ነው የሰጣችሁኝ ፍቅር እንክብካቤ ከቃል በላይ ነውና በጣም በጣም ነው ማመሰግናችሁ ፈጣሪ ማመስገን ረሳው ነርበሰኝ እግዚአብሔር ለዚህ ክብር ስላበቃኝ በጣም ነው ማመሰግነው በቅድሚያ አንተን ማመሰግናለሁ ራስ ጥሩ ጊዜ ነበር ማለት ያለፉት 7 ወራት ስራዬ ደስ ብሎኝ እንድሰራ የተመቻቸው የስራ አካባቢን በመፍጠር ኢቢኤስ በጣም በጣም ላመሰግነው ፈልጋለሁና በእኔ በኩል ብቻ ሳይሆን በብዙ ሴቶች ስም ነው ኢቢኤስን ማመስገን የምፈልገው ምክንያቱም እኔ እዚህ ጋር ቆሜ ስሰራ በርግጠኝነት ለብዙ ሴት እህቶቻችን ብዙ ትምህርት ይሰጣል ብዬ አስባለሁ ምክንያቱም ሴትነት የሚሰጠን ጸጋ በረከት ነውና አርግዝና ከስራችን ከብዙ ነገራችን ሊያግደን የሚችል አይነት ነገር እንዳልሆነ ማሳያም ጭምር ነው ለተቋማትም ማሳያ ነው ለብዙ ህቶቻችንም ብዙ ትምህርት ይሰጣል ብዬ አስባለሁ በትንሹም ቢሆንና ኢቢኤስ ይሄንን ተረድቶ እንግዲህ በተመቻቸ መልኩ ስራዬን ደስ ብሎኝ ኢንጆይ ያደረኩት እንድሰራ ስላመቻቸልኝ የእውነት በጣም ትልቅ ምስጋና ይገባዋል በእኔ ስምና በብዙ ሴት ህቶቻችን ስም ከዛው የእሁድን በኢቢኤስ ቤተሰቦችን አመሰግናለሁ በሀገር ውስጥ ያሉ በባህር ማዶ ያሉ ብዙ አስተያየቶችን ነው የሚሰጡኝ ስለምለብሰው ልብስ ስለማረገው ጫማ ይጨነቃሉና ለፕሮግራሙ ለኔም ካላችሁ ፍቅር ነው በያስባለሁ ስለዚህ በጣም ነው ማመሰግነው ለሰጣችሁ ፍቅር አክብሮት እግዚአብሔር አክብርልኝ በጣም አመሰግናለሁ ማለት ፈልጋለሁ ዲስ የቀረኝ ሰው ካለ አስተውሰ ጋዜ አልጠበኩም ዛሬ ይሆናል ብዬ ይቀን አልጠበኩም ነበር ግን ሁሌም ይሄ ነገር አለ እስከምችል ድረስ አቅሜ እስከፈቀደ ድረስ የኔ መስራት ለብዙዎች ተምሳሌት ይሆናል ብዬ ስለማስብ አላው አሁንም ቢሆን ብዬ መናገር ፈልጋለሁ አመሰግናችኋለሁ በጣም ነው ማመሰግነው ያን በጣም ነው አመሰግነው ደስ ብሎናል በጣም አፍቄ አመሰግናለሁ እሽልም ተውታል አሜን አስፊ በጣም እናመሰግናለን እንግዲህ ያው እንደሚታወቀው የቤቢ ሻወር ነው ሴቶች ናቸው እንግዲህ የሚያከብሩት እና አተንሱ ባክብሮት እንደገባ ስጦታ አድርሰናል ስጦታችን ባክብሮት እንወጣለን የቅዳሜም የእሁድም ቲም ተሰባስበናል ቤተሰብም አለና ዝም ብለን አንላቀቅም ብለን አንቺንም ያዝናናሻል በዚህ አጋጣሚ ጌም እንጫወታለን በጣም የሚያዝናና ጌም ነው የሚሆነው እና ማዘን እንግዲህ ቁጭ ብለው ደግሞ እየተዝናኑ እኛንም ይዳኙናል ማለት ነው ዝግጁ ዝግጁ እኔ ዳኛ ነኝ ዳኝ ያክብሩ እንግዳ ነኝ ዛሬ እሁድን በኢቢኤስ ቀጥሏል እኛም እንግዲህ እዚህ የቤቢ ሻወር ዝግጅታችን እንደቀጠለ ነው አሁን ደግሞ በጣም አዝናኝ ጌም እንጫወታለን ከእናትነት ጋርም የተያያዘ ነው ሴቶች ነን ስለዚህ እዚህ ጋር አዝናኝ ቆንጆ ጌም እንጫወታለን ዳኛዋ ክብርት የጥቂት ወራት እናት ናፍቂናት ስለ ጨዋታው ትንሽ ህግ እናውራ ቀለል እንዲለ ማለት ነው ፊኛ አለ እዚህ ጋር ፊኛውን መንፋት ነው ፊኛውን ከነፋችሁ በኋላ ልጅ ዳይፐር ሲቀየርለት ወይም ሽንት ጨርቅ ድረስ ይደረግለት እንደሚደረገው ተደርጎ በዚህ መርፌ ቁልፍ ማያያዝ ነው ፊኛውን በትንሹ መንፋት አይቻልም ተለቅ አርጋችሁ ነፍታችሁ ልጅ እንደሚደረገው ፎጣውን አስተካክላችሁ እንደ ሽንት ጨርቅ አድርጎ በዚህ ማያያዝ ነው በመርፌ ቁልፉ ጨርቁ ማያያዝ በመርፌ ቁልፍ ጨርቁን ማያያዝ ግን ፊኛው መሆን አለበት ከስር ማለት ነው እንደ ልጅ ስለዚህ እንዲህ ሲነሳ ጨርቁ ፊኛው ወደቅ የለበት ለመጀመሪያ ህል ምን አይይሽ ከቀዳሚ ከሰዓት አቅራቢ ታቲ አብራችሁ እናንተ ከጸጊ ጋር የመጀመሪያውን ዙር ታረጉልናላችሁ ሽንማ ተዘጋጅቷል እንግዲህ መልካም እድል ከባድ ነው ተዘጋጅቻለሁ ጀምሩ ማሽ እንዴ በደንብ መነፋት አለበት አዎ እንዴ ጸጊ በቃሽ ፈረደሽ አይ በደንብ መነፋት አለበት እንዴ ምን ይፈልጋል ፈልጋት ጸጊ እንደፈነዳሽ ካሰለፈ ነው ጸጊ አዎ እንደሱ ድፎ ዳቦ ነው አይደል እንዴ ጸጊ ልጅሽ እንደዚህ ነው አስተካክል
ልጁ ፊኛው ኮሌጅሽ ነበር ጻግሽ? አይ ይሄ እንደው ከስር ነው በያስበይ እንደዚህ። አሃ እሺ አሁን እጭቅላት ራስ በይ ነው አስበይ ነው። አው ጨርሰዋል እንግዲህ። እኔ ዳይፐር እንደዚህ ዳይፐር ሳይሆን ስጦታ አይጠቃለለሽ ነው የሚመስለው ጻጊ ወላ አልቋላችሁ ማለት ነው። ምንም ሁሉ ነገር አንድ ላይ ታሸገኩ። እሺ የታታ እንግዲህ ትንሽ አስተንፍሷልች እና የሷ ሚሻል ይመስለኝ። አሁን ታጠፉም ትንሽ ሰፋው ትንሽ ሶስ ማለት ነው ዳይፐር የሚቀርባ ለሽንት ጨፍ ታካሽ አስተንፍ ሽልማት ሽልማት ትንሽ ነገር ዋጋ አለ ይመስለኛል። እኔ ግን ምን አረፍ አሁን ደግሞ እንግዲህ የናፍቆት ታላቅ እህት ናት አርቲስት ማለት ፊልሞች ላይ እናቀሻለን። ዛሬ ዝም ማልሽ ምንድነው? አዎ ያው ጠፍቻለሁ ይሄ ጠፍተሻል ትንሽ አፍር ያለው። አዎ እናትነት አጥፍቷል። አዎ እናትነት አጥፍቷታል። ሁለተኛ ዙር ደግሞ ማህሌት ነው ብርክ ናት ከቅዳሜ ከሰዓት ታጥፍቷል። እሺ እሺ ጀምሩ። ፕላኔ ነው ፖስት ዳታ ተጠቅመን I'm going to go to the house. ደፈን አለበት። እንግዲህ በዚህኛው ዙር ደግሞ አሸናፊ የቅዳሜ ክሳት አቅራቢ ብርክቲ በጣም የሚያሳዝነው ግን የወለዱት እናት እኮ ትሳሳለች። ቀስ ብላ ነው ማቀፉ ላይ ትኩረት አረጋች አይደለም እናት ቀስ ብላ ትሳሳለች። ቸኮለች እኮ አይታችሁ ልጅ እንደዚህ እንደዚህ ልጅ ቀስ ተብሎ ነው የሚጠቀለለው። ይቀጫላል እኮ ቀጫለች እኮ ልጅ እኮ ነበር ያው እግዚአብሔርን አመሰግናለሁ። ከዛ በመቀጠል አገራችንን ሰላም እንዲያደርግልን አገራችን ሰላም ይሁን አሜን። አገራችን አገር ሰላም ሲሆን ነው እንዲህ አምሮብን ተሰባስበን እንደዚህ ምንስቀው ምንጫወተው ማለት ነው። አገር ሰላም ይሁን። ከዛ በመቀጠል ለልጄን አስደሰታችሁልኝ ሁሉ ጓደኞቿ ኢቢኤስ በሙሉ አመሰግናለሁ። እግዚአብሔር ያክብርልኝ አሜን። እሺ እናመሰግናለን። እኛም ዝግጅት ስለመጣችሁ እኔም በመጀመሪያ እግዚአብሔርን በጣም አመሰግናለሁ ለዚህ ቀን ስላበቃን ስላደረሰን ትንሽ ውሃታችንም ለዚህ ክብር ስላበቃልን በጣም እግዚአብሔርን አመሰግናለሁ። መጨረሻው አምሮ ማየት እንፈልጋለን ሁላችንም። ሌላው ኢቢኤስን በጣም አመሰግናለሁ። በጣም ነው ማመሰግነው ሁላችንም ጓደኞቿን ይሄንን ፕሮግራም እንደዚህ ያማረ እንዲሆን ያሰባችሁትን በሙሉ በጣም እናመሰግናለን። እግዚአብሔር ያክብርልን። እሺ እኛም በጣም እናመሰግናለን ለዚህ ክብር ስለበቃሽ። ከፈጣሪ ጀምራል ሁሉም ነገርና ፈጣሪ ክብር ይገባዋል። ከዛ ባለፈ ተቋሙ እንደ ተቋም እንደዚህ አይነት ትልቅ ዝግጅት አልተለመደምና አዘጋጅቶ እንደዚህ እንድንደሰት እንድንጫወት ስላደረገ እሷንም ስላከበራት በጣም እናመሰግናለን። እንግዲህ መጨረሻውን ያሳምርልን ፈጣሪ ካንቺ ጋር ይሁን አሜን አሜን። እሺኛም እዚህ ድረስ መጣችሁ ስለታደማችሁ በጣም አድርገን እናመሰግናለን። ሁላችሁንም ስጦታችሁን ይዛችሁ ዝም አላችሁ ከፍታችሁ ያሳያችሁ የተሸለማችሁ ነው። ያሽ ተው መስሎሽ ነው ታንቁ ቆንጆ ስጦታ ነው። ቃላት የለኝም በጣም ትልቅ ነገር ነው። በጣም ደስ ነው ያለኝ። እግዚአብሔርን አመሰግናለሁ። እናንተን ጓደኞቼን አመሰግናለሁ። የቤትስን አመሰግናለሁ። ብዙ እንዳልደጋግም ወሬ እንዳላበዛ ጥሩ ቀን ነው ያሳለፍነው። ለዚህ ክብር ስለበቃው በጣም ደስ ብሎኛል። ባለቤቴን በጣም አመሰግናለሁ። ያው የሴቶች ፕሮግራም ስለሆነ ይመስለኛል ያልመጣው ዛሬ። ባለቤቴንም እንግዲህ በእርግዝና ወራት አብሮሽ የሚኖር ሰው በጣም ትልቅ አስተዋጽኦ አለው እያስባለሁ እና በጣም ብዙ ሸክሞቼን የሚያቀልልኝ ነው እና በዚህ አጋጣሚ እንግዲህ ባለቤቴ ብሩክ እንዳለን በጣም እጅግ አድርጌ አመሰግናለሁ። በጣም ነው የምወዳችሁ። በጣም ደግሜ ነው የምለው።
እንግዲህ ብዙ የሥራ አመታትን አብረን እናሳልፋለን ብዬ ተስፋ አረጋለሁ። እኛም በጣም አድርገን እናመሰግናለን። ደስ የሚል ቆይታ እንደነበረን ተስፋ እናደርጋለን። ይሄንን ዝግጅት እንግዲህ እንዲያሳመረልንን ኤልዲስ ኢቨንትን በጣም እጅግ አድርገን እናመሰግናለን። ሁላችሁንም እዚህ ድረስ መጣችሁ ስለታደማችሁ በጣም እናመሰግናለን። ሁሉም ብለውታል EBSንም እናመሰግናለን። እኛ እንግዲህ ጨዋታችንን እንቀጥላለን። ቀሪ የእሁድን በኢቢኤስ ዝግጅቶች ይቀጥላሉ። መልካም ጊዜ።